ፕሮግራማችን የአንባሳደር ሲኒማ ወይም አንባሳደር ቲያትር አዳራሽ የሚከናወነውን ጥቅምት 28 ሊከናወነውን የአዋርድ ፕሮግራምን እንድትታደሙ ደግሞ ከወዲሁ ጥሪ ለማስተላለፍ ወዳለሁ ማለት ነው። ሁላችሁም እንግዲህ እንድትገኙ የፊታችን ጥቅምት 28 2014 ዓመተ ምህረት የሚደረገውን ልዩ የኡሚ አዋርድ ፕሮግራም ለክብር እንግዶቻችን የመጥሪያ ካርድ ያደረሰን እንገኛለን። አብራችሁን ቆዩ እስከ ፕሮግራማችን መጨረሻ። በዛሬው ዕለት የክብር እንግዶቻችንን ለኡሚ አዋርድ የሚታደሙትን የዞርን የግብዣ ካርዳችንን እየሰጠን ነበር። የተለያዩ ተቋማትና ግለሰቦች ጋር ይሄን እንገኛለን። አሁን ደግሞ ሚንበር ቲቪ እንገኛለን። ወንድም አዩ አደም ከፍለፍት ያለ ስለውም ያንዳንድ ጥያቄዎችን ጠይቃለሁ። እንዲሁም ደግሞ ጥቅምት 28 እንድንገናኝ የሚያስተላልፍልን መልእክት እንሰማለን። ወዳዩ ምን ክብራት ተመልካቾቻችን በቅድሚያ ጥሪ ተደርጎልን እዚህ ድረስ ለመጣችሁ እጅግ አድርገን እናመሰግናለን። ኡሚ የየትኞች መረጃ ተቋም ከዚህ እንደነቆና በርካታ ስራዎችን ሲሰራ አይተናል፣ ተመልክተናል። በቴሌቪዥን ጣቢያችንም በርካታ ሐሳቦችን ሲሰነዝሩ ነበር። እየሰራችሁ ያላችሁት ነገር በጣም የሚመሰገንና ይበል የሚያሰኝ ነው። ይህንን ደግሞ ማገዝና መደገፍ ከሁላችንም የሚጠበቅ ተግባር ነውና እዚህ ላይ ሁላችንም እንድንሳተፍ ያስፈልጋል። አሁን ደግሞ ደግነት ያሸልማል በሚል ርዕስ የጀመራችሁት በጣም ደስ የሚል መነጋጋትን የሚፈጥር ተግባር አለ። ይሄኛውም የፊታችን ጥቅምት 28 ልታከናውኑ ያሰባችሁትን የኡሚ አዋርድን አስመልክቶ እንግዲህ እየሰራችሁ ያላችሁት ነገር መልካም ነውና ተመልካቾች ይህን ፕሮግራም የምትከታተሉ በየትኛውም የዓለማችን ክፍል ያላችሁ ሁሉ የመጀመሪያ ደረጃ ኡሚ የእህቶችና የአቅመ ደካሞች መረዳጃ ተቋምን እንድታግዙና እንድትደግፉ የጋራ ኃላፊነታችን እንደሆነ እንድታስቡ ነው። ከዛ ማስቀጠል ደግሞ ጀዛክላ በጣም እናመሰግናለን። ወራህመቱላህ እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? አሚር ጌቱ ባላለሁ። ያው ቀደም ሲል እንዳልከው በጄሉ ቲቪ ጋዜጠኛ ሆኜ የተለያዩ ስራዎችን እየሰራሁ እገኛለሁ። ያው በአጠቃላይ የሚዲያ ባለሙያ ነኝ። እናንተም እዚህ አክብራችሁኝ ስለመጣችሁ የኡሚ አዋርድ የክብር እንግዳም ስላደረጋችሁኝ ከልብ አመሰግናለሁ። የተወሰነ ነገር ስለ በጎነት የሚሰማኝ ነገር እላለሁ። እንግዲህ አሁን ካለንበት ወቅታዊ ሁኔታ አንፃር በጣም በርካታ ወገኖቻችን የሚደርስላቸው ሰው ያስፈልጋቸዋል። ያው እንደምታውቁት ብዙ ሰዎች ተቸግረው ያሉበት ሁኔታ ላይ ነው ያለውና እኛ ደግሞ አንዳችን ለሌላኛችን መድረስ ይገባናል። ያው ኢትዮጵያን እንደምታውቀው ሌላችንን የተቸገሩትን በመደገፍ በመርዳት እንታወቃለን። ይሄ እሴታችን፣ ባህላችን፣ ማንነታችን ነው። እንደ ሙስሊም ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስተላለፉት የተቸገረውን መርዳት እንዳለብን አንዱ ከሌላኛው ጎን መቆም እንዳለበት በተለያዩ ሐዲሶቻቸው አስተምረዋል። እና ኡሚም እንግዲህ ከተመሰረተ ጊዜ ጀምሮ የተለያዩ በችግር ላይ የሚገኙ ወገኖቻችን የሚደርስላቸው ያጡ ወገኖቻችንን በመርዳት ከነሱ ጎን በመሆን የተለያዩ የበጎ አድራጎት ስራዎችን እንደሚሰራ ይታወቃል። እና በቅርበትም እንግዲህ አውቃቸዋለሁ። እናንተና ወጣቶች ናችሁ፣ በጣም ደስ የሚል ተግባር ነው የምትሰሩት። እና ከበጎነት ጋር በተያያዘ በጎነት ለኔ ለሰው በሚያስፈልገው ሰዓት መድረስ ማለት ነው። ለኔ በጎነት ማለት እንግዲህ እንደምታውቁት ቀደም ሲል እንደተጠቀስኩት ብዙ እንደው ሙሉ በሙሉ ባይሆንም በተወሰነ ደረጃ የኛን እርዳታ የኛን አለሁላችሁ ባይነት የሚፈልጉ ወገኖቻችን እናቶች፣ አባቶች አሉና ለነሱ መድረስ መቻል ማለት እንደው ሙሉ በሙሉ የሚፈልጉትን ነገር ማሳካት ባይቻልም በተወሰነ መልኩ ለነሱ ደስታ መፍጠር መቻል ለኔ በጎነት ነውና አሁን እንዳልኩት ያው ኡሚዎች በጣም ልትመሰገኑ ልትበረታቱም ይገባል። ከዚህ አንፃርና በርቱ። ከዚህ በላይም ትልልቅ ስራዎችን ከናንተ እንጠብቃለን። ብዙ ልትደገፉ ልትበረታቱ ይገባልና እኛም ያው በቻልነው አቅም እኔም እንደ አንድ የሚዲያ ባለሙያ የምትሰሯቸውን ስራዎች ለማህበረሰቡ በማስተዋወቅ እንግዲህ የቻልኩትን ያህል አስተዋጽኦ አደርጋለሁ ወይም ኃላፊነቴን እወጣለሁ ለማለት እወዳለሁ። በጣም አመሰግናለሁ ስለመጣችሁ ስላከበራችሁኝ። አላህ ያክብርልኝ።
ክብራትና ክብራን ተመልካቾቻችን ወንድም ጋዜጠኛ አሚር ጌቱ በጎነትን በሚገርም አገላለጽ ገልጾልናል። ሰው በፈለገን ሰዓት መድረስ መቻል ነው ብሎና እና ይሄንን ፕሮግራማችንን ተጋባዥ እንግዳ ሆኖ ጥቅምት 28 አምባሳደር እንድንገናኝ የግብዣ ካርዳችንን እንሰጣለን። እሱም ለታዳሚዎቻችን የግብዣ ጥሪውን ያስተላልፍልናል። እሺ፣ በጣም ነው ማመሰግነው በድጋሚ ስለ አክብራችሁ ስለጠራችሁኝ። በአምባሳደር ቲያትር ወይም የመሰብሰቢያ አዳራሽ ላይ ኡሚ የበጎ አድራጎት ድርጅት እንግዲህ ለሁለተኛ ጊዜ የኡሚ አዋርድ ሽልማት አዘጋጅቷልና ሁላችሁም እንግዲህ እንድትገኙ የፕሮግራሙ ታዳሚ እንድትሆኑ ኡሚም የሚሰራቸውን ስራዎች እንድትመለከቱ እናንተም ደግሞ ለዛ ነገር ኢንስፓየር እንድትሆኑ ተነሳሽነታችሁ እንዲጨምር መልእክታችንን እናስተላልፋለን። በጣም አመሰግናለሁ ወድጋ ነው። አላህ ይስጥልኝ። ጀመሪያ ኡሚ ድርጅትን ለምን ያህል ጊዜ ታቋቋመ? በጣም ይገርማችሁ አጋጣሚ ሆኖ ኡሚ ሲመሰረት ነው ማለት ነው። ትዝ የሚለኝ ከኑሩ ቱርክ ጋር የሆነ ፕሮግራም ነበርና በዛ ወዳ እርዷን አገኘንና አምስት ዓመቶች ከዚህ ከተሳሳትኩ ማለት ነው። ልክ ሊመሰረቱ ቁጭ ሲሉ ማለት ነው እርዷን ይዞን ገባና እዛ ጊዜ እርዷን ነበረ ኑሩ ቱርክ ነበረ እና እንደና ነበረ ራሱ አዲስ እዛ ቁጭ ልክ ይመሰረት እንዴት ይመሰረት ምናምን ሲባል አጋጣሚ ቁጭ ብዬ አጋጣሚ የመጣው ግን ነበር እዛ ጋር ልክ ሲመሰረት ማለት ነው። ስለዚህ የበፊት ወዳጃችን ነህ ማለት ነው እና ትክክለኛው ሰው ጋር ስለመጣን ደስ ብሎናል። እና ስለ ኡሚ በጎነት የሰው ልጆች ጋር ሁሉም ሰዎች ጋር በጎ መሆን እንዲችሉ መርዳት እንዲችሉ እንዲሁም ደግሞ ሰዎችን ለማነሳሳት ነው የአዋርድ የሚዘጋጀው እና ሰዎች ይህንን መንገድ እንዲከተሉ አንተ ምን ታስተላልፋለህ? ምን መልእክት አለ ለወጣቱ ለተላየው ማህበረሰብ ምን ታስተላልፋለህ? እኔ ወንነት ምለው እንት በጎነት ሲታደርግ ሩጉ ነገር ሰዎች ማበረታታት በራሱ ትልቅ ነገር ነው። ጋር ይበለጥ እንዲሰሩ ያደርጋቸዋል፣ ይበረታታሉ። አንዳንዴ ደግሞ ቤተሰብ የሆነ ነገር ይፈልጋል፣ ክሬዲት ማግኘት ራሱ ለቤተሰብ የሆነ ድጋፍ ታገኛለህ። በጎነት ሲባል ነገር የተለመደ አንድ ነው ይችላል። የሆነ ጊዜ ይሰራል፣ የሆነ ጊዜ ታቆማል። በነገራችን ላይ ሁሉች አገር ላይ ግን በጎነት እንደ አንድ የህይወት አካል በቃ ልክ እንደምትበላው እንደምትጠጣው አይነት ነገር በጎነት ማድረግ አንድ የህይወት አካል አድርገን ተጠቀመው። እኛ አገር ላይ ለምታለ ነው የመንግስት ሰራዊት ነው የታቆማለ። ስለዚህ እነዚህ ሰዎች እውቅና መስጠት ሌላው እንዲበረት ያደርጋል፣ በጎነት የበለጠ እንዲያበረታታ ያደርጋል። የግድ የሆነ ድርጅት ሳይታቀፍ በጎነት እንዲሰራ አንድ እርምጃ የሚወስድ ስለሆነ ይህን አጋጣሚ ይህንን በማድረጋችሁ በጣም እኛም ኑሬ ስላወቅን ይህንን ነገር ስለነገርከን በጎነትን የገለጽክበት መንገድ በጎነት ህይወታችን ውስጥ ሊገባ አንድ የህይወት መርሃችን መሆን አለበት ያልከውን ነገር እናመሰግናለን። እና ሌሎች ታዳሚዎቻችንን የተለያዩ አካላትን ፕሮግራሙ ላይ እንዲገኙ ጋብዝልን እና እኛ ከሁሉ እንሰናበታለን። አመሰግናለሁ። እናንተም በርቱ። በጣም የተሻለ ነገር ለመስራት አካሄዳችን በአጭር ጊዜ ለውጥ አምጥቷል። ስለዚህ በአጭር ጊዜ ውስጥ ጥቅምት 28 2014 ዓመተ ምህረት አምባሳደር ቲያትር ቤት እንገናኝ።